35,000 ኢትዮጵያውያን ከሳውዲ ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር ገለጸ። ቀሪዎቹን ዜጎች ወደ ሀገራቸው ለመመለስ በርካታ ጥረቶች እየተደረጉ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ተስፋዬ ጫኔ ዘዝራለሁ። እኛ አቋም የተወሰደው ብዙ ሀገሮችን በዚ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸውም በሚኒስቴሩ የተከናወኑ አበይት ጉዳዮችን አንስተዋል። በተለይ በፖለቲካና ዲፕሎማሲ ዘርፍ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ከቻይናው የአፍሪካ ቀንድ ልዩ መልእክተኛ ሚስተር ዙ ቢንግ ጋር መወያየታቸው ተነስቷል። በውይይታቸውም ቻይና በህግ ማስከበር ዘመቻውና በህዳሴ ግድብ ላይ የነበረውን ጫና በመመከት በኩል ትልቅ አበርክቶ እንደነበራት አቶ ደመቀ መናገራቸውን አምባሳደር ዲና ሙፍቲ አብራርተዋል። በህግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን ፕሬዠር በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው። ልዩ መልእክተኛው ሚስተር ዙ ቢንግ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ይበልጥ ለማጠናከር እንደምትሰራ መናገራቸውም ተገልጿል። በተለይ ቀጠናውን በመሰረተ ልማት ለማስተሳሰር ቻይና በሰፊው ለመስራት ዝግጁ መሆኗን ተናግረው ኢትዮጵያም የማስተባበር ስራውን በቀዳሚነት እንደምትወጣ ያላቸውን እምነት መናገራቸውን ቃል አቀባዩ አስረድተዋል። ልዑኩም በበኩላቸው ሲናገሩ የቻይና ሁለገብ ድጋፍ ለኢትዮጵያ እንደሚቀጥል፣ የአፍሪካ ቀንድ ሀገሮች ለሰላም ለመልካም አስተዳደርና ለልማት ቢተባበሩ የቻይና ፍላጎት እንደሆነ፣ ይህንንም በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ ነበር ያነሱት። በሌላ በኩል ደግሞ በሳውዲ በችግር ላይ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ የተጀመረው ስራ ተጠናክሮ መቀጠሉን የተናገሩት አምባሳደር ዲና ሙፍቲም 35,000 ገደማ ዜጎች ምዝገባቸውን ማጠናቀቃቸውንም ይፋ አድርገዋል። ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። አክቹሊ ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች ኦልሬዲ ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። የዲፕሎማሲ ስራዎችን ለማሳለጥም አዳዲስ ዲፕሎማቶች ወደ ተለያዩ ሀገራት መመደባቸውን የተናገሩት ቃል አቀባዩም የሀገሪቱን ጥቅም ማስከበር ቀዳሚ ተግባራቸውን እንደሚሆን ይጠበቃልም ብለዋል።